Είναι η στρατηγική μου. Την παλιά. Με δεν είσαι μια ρεξιότητα, καλώς σου σάκαμε. Μα τα φέρνεις το μωτά μου έτσι. Μένα, μένα, μένα. Μα και τα μέτσι. Μα, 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 με το όμορφο κατά λιγάλος. Έτσι και μην τα μέτσι. Τα μπήκε. Είναι στα πικές σου. Μην γι' άρεγε να μην τα πικώ. Δεν τι άρεγε, μη σαν νιώμαξε νιώ τσάρς. Αμό κράτω. Είναι σαν αφέρ, λεπί. Να λεπί, αύρις. Αν τσι μακρό. Έλα. Μετά τα φεγγάρνε να λεπί. Οκ, γιατί να ήταν ሰላም እንደምናላችሁ ኢንተርኔት ላይ የተለያዩ ቻሌንጆች ሰሞኑን ያየው ነበርና አንድ ቻሌንጅ ደሞ ቻሌንጅ ተደርጌ ነበር ይሄ ደግሞ ይሄ ቃሪያ ሚጥሚጣና ሎሚ አንድ ላይ አድርጎ መብላትና ያው ፊታችን ምንም ኤክስፕረሽን ሳይኖር መብላት ነው እና እስቲ እኔም ልሞክረው ነውና እንየው እሺ ምን ያረክሽ ነው ልጄ ምንድነው ታረጊው ምን መሰለሽ ማ የኢንተርኔት ቻሌንጅ ነውና ሚጥሚጣ ቃሪያና ሎሚ አንድ ላይ ደባልቆ ካለፊት ኤክስፕረሽን ምናምን መብላት አንድ ላይ መብላት እሺ ሎሚ 80 ብር ቃሪያ 60 ብር ሚጥሚጣ 120 ብር ምን ታቂያለሽ ታቂያለሽ ወይ ቻሌንጁ እንዴት ሆነ ነው ታዲያ እንደዚህ የሚልሽ እስቲ ነይ ላሳውቅሽ ደሞ ኦኬ ነይ ላሳውቅሽ እኔ እኮ የገዛሁት ልጄዋ ታሸቻለሽ አታሸቹ ይሄ ነገር ዶልቼ እንገባ ነው አይደለም ሌጀንድ ነው አታውቂዋለሽ በል በናት ሶላ ጋር ይመቀበል እን ቲንክ ዩ ሹድ አም አባ ችግር የለውም እንዶ ምትፈልጊውን ስጦታ እንኳን መጣው አበይ እናቴ በኋላ ነው ብላናል እቺ አበይ አንተ አበይ ምለው ግን ቀዳሜ ምን ቀዳሜ ምን ቀዳሜ ምን ድን ጀምሮ አንቺ ነው አንጠፈቀው ታገኛለሽ ነው መግሪ መግዲ ይሄው እኮ ሳንታይዘር አርኩት አቤል
ስለ ሳኒታይዚንግ እኮ አይደለም እና መልካም ደስ ያለኝ ማጥመጨኝ ማሉድክም እና ምን ያረክ ነው እንቀልሽ ከልክ በላይ ማፈቅርሽ አጠገብ ይሆንሽ እንናፍቅሽ ነጋ ጠባ ማስልሽ እድሉን ብሰጪኝ ምሞትልሽ የኔ አስጨናቂ አንዴ ደሳምሽ አንተ ተጮህ እኔ ፋራ ባክ ተነክቶ ባህል ስላ እና ሞኝ ይፈልግ ወይ የኔ ፍቅር ሄሎ ማሪ እያሰብኩሽ ቆይ ኳስ መጣው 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 እስቲ ምን ሆኜ ነው ያካተኝ ይሄ መስለ ተሻለ አንቺ ያይሻት ይጅም እንዴ ምን አይነት ድህ ምን መሰለሽ የኔ ያች ከፉ ክፉ ቃላት ማውጣት ስለማይችል የክፉ ቃላት አንደበት ደግሞ እኔ ነኝ ደምባራ ነው ማለት ይፈልጋል ከፉ ክፉ ማውጣት አው ስላገኘው ደስ ብሎኛል አንተ እንዴት አጥርተህ ትሸናለህ ምን መሰለህ የኔ ወንድ ከፉ ክፉ ስለማይወጣ ከድመት መጸረራትን መማር ያልቻለ ሰው እንዴ ዘመናዊ ሰው ነሽ መንገር ታቆሻለሽ ቆሻሻ ቆሻሻ ምን ሰርች? ተከትረበት ከነበሩ የህመት ፈቃድ አንደበት ነው። የሥራ መደብ ተባረ። አረባ ከነቢ በዚህ የሥራ መደብ ላይ ለማን ይቀጥረኛል? አብዛኛው ሱቁ ክፉ ተናጋሪ ነው አረባ። አንተ አስፈልገኝ ማን ተሰ? ሥራ ፈት ወድጋሚ ተቀጥራል። Hey, it's corona time right now. It's corona time. ኦሮ ተቀበልኛል Cacao!